አርእስተ ዜና። የታጋይ ነጻነት አስፋው የቀብር ስነ ስርዓት በመቀለ ከተማ የትግራይ የአርበኞች ስፍራ በክብር ተፈጸመ። ዓለም አቀፍ ተጋሩ የፖለቲካ እስረኞችን የመፍታት እንቅስቃሴ ወይም ወፍሪ ሐርነት ሁሉም ተጋሩ የፖለቲካ እስረኞች ሊፈቱ ይገባል ሲል አስታወቀ። እንደምን ዋላችሁ ተመልካቾቻችን። አበይት ጉዳዮችን በማስቀደም በቀኑ የዜና ወጃ ሰዓታችን ላይ እንገኛለን። ንግስቴ ኃይሉ ነኝ። በቀዳሚነትም የታጋይ ነጻነት አስፋው የቀብር ስነ ስርዓት የትግራይ ክልል ከፍተኛ የመንግስትና የድርጅት ኃላፊዎች፣ የትግል ጓዶች፣ ወዳጅ ዘመዶች እንዲሁም በርካታ ቁጥር ያላቸው የመቀለ ከተማ ነዋሪዎች በተገኙበት በትግራይ የአርበኞች ስፍራ ተፈጽሟል። ሮቤል ለገሰ። ታጋይ ነጻነት ነጻነትን በመሻት በረሃ ከወጡ የቁርጥ ቀን ልጆች መካከል አንዷ ነበሩ። 1937 በአድዋ ከተማ የተወለዱት ታጋይ ነጻነት አስፋው የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በጂኦግራፊ ትምህርት ክፍል አግኝተዋል። ከ10 ዓመት በላይ በጀርመን ድምፅ ሬዲዮ ዶቼ ቬሌ መስራታቸው የህይወት ታሪካቸው ያሳያል። በወቅቱ ኑሯቸውን በውጭ አገር ያደረጉት ታጋይ ነጻነት አስፋው በህዝቦች ተንሰራፍቶ የነበረው ጨቋኝ ስርዓት እንቅልፍ ነስቷቸው ህዝባዊ ወያነ ሓርነት ትግራይ ያቀጣጠለውን የትጥቅ ትግል 1971 ዓ.ም በነበሩበት ሀገር ሆነው ትግሉን በመቀላቀል እንቅስቃሴ ጀመሩ ሲሆን 1972 በረሃ ወርደው ትግሉን በይፋ ተቀላቅለዋል። ከድል በኋላም ታጋይና አንጋፋ ጋዜጠኛ ነጻነት አስፋው በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስቴር በመሆን በመንግስት ኮሚኒኬሽን በሚኒስቴር ዴኤታነት እንዲሁም የኢጋድ ሰላምና ጸጥታ ዘርፍ ኃላፊ በመሆን ሀገራቸውንና ህዝባቸውን በቅንነትና ታማኝነት አገልግለዋል። ታጋይና ነባር ጋዜጠኛ ነጻነት አስፋው ባደረባቸው ህመም በህክምና ሲረዱ ቆይተው በተወለዱ በ75 ዓመታቸው ህይወታቸው አልፏል። የታጋይ ነጻነት አስፋው አስክሬን መቀለ አሉላ አባ ነጋ ዓለም አቀፍ አየር ማረፊያ ሲደርስም በክልሉ ከፍተኛ አመራሮች፣ የትግል ጓዶቻቸው፣ ወዳጅ ዘመዶቻቸው በተገኙበት አቀባበል ተደርጎለታል። የታጋይ ነጻነት አስፋው አስክሬን ካሉላ አባ ነጋ ዓለም አቀፍ አየር ማረፊያ እስከ መቀለ ሰማዕታት ሐውልት በክብር ታጅቦ ሃይማኖታዊ ፍትሐት ተካሂዶለታል። ህዝባቸውንና አገራቸውን በታማኝነትና በቅንነት ያገለገሉት የታጋይና ነባር ጋዜጠኛ ነጻነት አስፋው የቀብር ስነ ስርዓት ከፍተኛ የመንግስት ኃላፊዎች፣ የትግል ጓዶቻቸው፣ ወዳጅ ዘመዶቻቸው በተገኙበት በክብር ተፈጽሟል። በተያያዘ ዜና አንጋፋዋ ጋዜጠኛ ታጋይ በተያያዘ ዜና አንጋፋዋ ጋዜጠኛ ታጋይ ነጻነት አስፋው በስራዋ ታታሪ፣ ከቤተሰቧ ይልቅ ለህዝብ የኖረች፣ ህዝባዊነትን የተላበሰች እንደነበረች የስራ ባልደረቦቿና ቤተሰቦቿ ገልጸዋል። አለነካሳ። የአንጋፋዋ ታጋይ ነጻነት አስፋው የቀብር ስነ ስርዓት በመቀለ ከተማ ጽርሐ አርያም ቅዱስ ገብርኤል ካቴድራል ቤተ ክርስቲያን ተፈጽመዋል። በቀብር ስነ ስርዓቱ የተሳተፉ የስራ ባልደረቦችዋ ታጋይ ነጻነትን እንዲህ ይገልጿታል። ወይዘሮ ነጻነትን እኔ የማውቃት ለረጅም ጊዜ ነው። በጣም ትሁት እና ድንቅ ሴት ነበረች። በምክር ቤት ረጅም ጊዜ አብረን አሳልፈናል። እንግዲህ በምክር ቤቱ በተለያየ ኃላፊነት ሰርታለች። እንግዲህ በመንግስት የተለያዩ
መስራ ሐላፊነቶች ሰርታለች። ግን ከኔ ጋራ በመክር ቤቱ የቆየንበት ጊዜ የመንግስት ሚኒስትር ዴኤታ ረዳት ተጠሪ ሆና የትግራይን የፓርላማ አባላት በመወከል በመክር ቤቱ በሚኒስትር ዴኤታ ማዕረግ ነው ስትሰራ የነበረው። ጋይ ነጻነት ከጅምሩ በጣም ታዋቂ ናት። ህዝባዊ አላማ አላት። ለሰው ሩህሩህ ናት፣ ትረዳለች እና የአላማ ጽናት ያላት በቃ እውቀቷ ሰፊ ነው በጣም እና ከህዝብ ጋር ከታችኛውም ህብረተሰብ ከላይኛውም የምትግባባና እንትን የሆነችው የሰውን ችግር የምትረዳ የምትፈታ። ታጋይ ነጻነት አስፋው ለዓላማዋ ጽኑና ታታሪ ሰራተኛ እንደነበረችም የስራ ባልደረቦቿ ይናገራሉ። እሱ ምንም ጥያቄ መቼም ቢሆንም ማይነካ መቼም ቢሆን ጽናት ያላት ህዝባዊ ጽናት ያላት ህዝብን ከፊቷ የምታስቆም ንጹህ ሴት ነው የነበረችው። በጣም እሱን መመስከር የትም ቦታ የሚቻል ነው። የወይዘሮ ነጻነትን ለህዝብ ነው የምታስበው። ወደኋላ ለቀረው ላልተጠቀመው ህዝብ በተለይ ደግሞ ለሴቶች በጣም በትጋት የምትሰራ እና ንጹህ ሴት ናት ወይዘሮ ነጻነት። እሱን ማንም የኢትዮጵያ ህዝብ የሚመሰክርላት ሴት ናት። እሷ በዓላማዋ ጽኑ ናት። እስካሁንም በዓላማዋ ነው። አሁን መጨረሻም ሲነገራት ወንድሟ ሲጠየቃት እኔ ስወለድም ታጋይ ነኝ፣ ሳድግ እንዲሁ ስሞትም ታጋይ ነኝ፣ ህይወቴ ትግል ነው እና ሌላ የምልህ ነገር የለኝም ከትግል ውጭ አለችው። እና ጽናት ነው፣ መስመር ነው፣ አላማ ነው። አላማዋን ለማሳካት እስከ መጨረሻ በቆራጥነት በጽኑ እምነት እየሰራችው የቆየች ሴት ነው እና የታጋይ ነጻነት አስፋ ቤተሰብ ታጋይ ነጻነት ከቤተሰቧ ይልቅ ለህዝብ የኖረች ሲል ይገልጿታል። ነጻነት ከሚገባ በላይ በጣም መልካም ሰው ናት። ገና ከልጅነቷን ጀምራ መልካም ነገር ላይ ነው የምትሳተፈው እና ያው ካደገች በኋላ ደግሞ ሁሉም ሰው እንደሚያውቀው ለህዝብ የቆመች ሰው ነች። መሀሏ ራሱ ስጋ ብጾት እስከ ዛሬ ድረስ እስክትሞት ድረስ እንደዛ ነው የነበረው እና ሁሌ እሷ ያለችበት አካባቢ ያው መልካም ነገር ነው ያለው። ድሮም ለሰው የምታስብ የዋህ ጥሩ ሰው ነች። በኋላ ግን ህዝባዊ የህዝብ የአንድነት የህዝብ ብልጽግና ወይም ጥሩነት የምታስብ ለህዝብ የምታስብ ለልጆች ለተጎዳ የምታስብ ሰው ሆና ነው ያገኘኋት። ያ ጨዋታ ሁሉ ቀርቶ ቁም ነገር ብቻ ሆና ተቀይራ ነው ያገኘኋት። ታጋይ ነጻነት አስፋው ከምትሰራበት የጀርመን ሬዲዮ በመተው የትግራይ ህዝብ ሲደርስበት ከነበረው ጭቆና ለማላቀቅ በተካሄደው እልህ አስጨራሽ ትጥቅ ትግል በ1972 ዓ.ም ወደ ህወሓት ተቀላቅላ ስታገል ቆይታለች። ከድል በኋላም በህዝብ ተወካዮች ምክር ቤት የመንግስት ረዳት ተጠሪ፣ በኢፌድሪ ማስታወቂያ ሚኒስቴር ሚኒስትር ዴኤታ እንዲሁም በምስራቅ አፍሪካ ልማት በየነ መንግስታት ኢጋድ የሰላምና ጸጥታ ዘርፍ ዋና ዳይሬክተር በመሆን ህዝባቸውና ሀገራቸውን አገልግለዋል። ዓለም አቀፍ ተጋሩ የፖለቲካ እስረኞችን የመፍታት እንቅስቃሴ ወይም ወፍሪ ሐርነት መንግስት በቅርቡ በለቀቃቸው የፖለቲካ እስረኞች ደስተኛ ቢሆንም ከቀሩት አንጻር ግን አሁንም ተጨማሪ ስራዎችን መሰራት አለበት አለ። እንቅስቃሴው ዛሬ በሰጠው ጋዜጣዊ መግለጫ በአዲስ አበባና በተለያዩ ድብቅ እስር ቤቶች አሁንም በመቶዎች የሚቆጠሩ ተጋሩ ያለ ጥፋታቸው ለፖለቲካ ጥቅም ሲባል በእስር ይገኛሉ ብሏል። መንግስት በቅርቡ 60 የሚሆኑ የፖለቲካ እስረኞችን እፈታለሁ በሚል የፕሮፓጋንዳ ስራ ቢሰራም በመጨረሻ የተፈቱት 9 ብቻ ናቸው ብሏል። ሌሎች ተፈተዋል የተባሉት 2 ከወራት በፊት ተፈተው የነበሩና አንዷ ጭራሽ ከወራት በፊት ያልታሰረች እንደነበረች አቶ ፍጹም ብርሃነ የአዲስ አበባ ቅርንጫፍ የእንቅስቃሴው አስተባባሪ ተናግረዋል። እንቅስቃሴው መንግስት ብሔርን መሰረት በማድረግ ለፖለቲካ ጥቅም ሲባል ሀገራቸውን ያገለገሉ ንጹሐንን በመፍታት ለሀገሪቱ አንድነት ሊሰራ ይገባል ብሏል። ዘገባው የባልደረባችን ፍቅሩ ወልድ ነው። በትግራይ ክልል ያለው አስተማማኝ ሰላም በመጠቀም አመራሩ የውጭ ባለሀብቶችን ለመሳብ በቁርጠኝነት መስራት እንዳለበት ተገለጸ። የትግራይ ክልል ንግድና ዘርፍ ማህበራት ምክር ቤት 9ኛው መደበኛ ጉባኤውን በመቀለ ከተማ አካሂደዋል። ተወልደ ብርሃን ሰለሞን።
የትግራይ ክልል ንግድና ዘርፍ ማህበራት ምክር ቤት ዘጠነኛ መደበኛ ጉባኤውን በመቀለ ከተማ አካሂደዋል። በጉባኤው የትግራይ ክልል ንግድና ዘርፍ ማህበራት ፕሬዚዳንት መምህር አሰፋ ገብረስላሴ የንግዱ ማህበረሰብ አመራሮች በክልሉ የልማትና የኢንቨስትመንት ስራዎች ላይ የበኩላቸውን አስተዋጽኦ በማድረግ ትግራይን ወደ ከፍታ ደረጃ ለማሸጋገር ኢላማ ያደረገ ጉባኤ መሆኑን ተናግረዋል። እንደምታወቀው ትግራይ ውስጥ ከ200,000 የሚገመት የንግድ ማህበረሰብ አለ። ይሄ በተቋሙ ወይም በቻምበሩ ታቅፎ ትግራይን የበለጸገ ትግራይን ለማየት የሚደረገውን የኢኮኖሚ እንቅስቃሴ የራሱ አስተዋጽኦ በማስተባበር በኩል የራሱ አስተዋጽኦ እንዲኖረው ውሳኔ ለማስተላለፍ የተዘጋጀ ነው በአንድ በኩል። በሌላ በኩል እንደምታየው ወቅቱ ፈታኝ በመሆኑ ለትግራይን ለመደገፍ ደግሞ በኢኮኖሚ ብቻ ሳይሆን በሰላሙ በመረጋጋቱ ኢንቨስተር በመሳቡ በተለያዩ እንቅስቃሴዎች ሊገለጽ ይችላል። በዚህ ዙሪያ ላይ ዝግጁ እንዲሆን የንግድ ማህበረሰብ አመራሩ ዝግጁ እንዲሆን ውሳኔ አስተላልፎ የሚሄድበት ወቅት ነው። መራሰፋ አክለውም በትግራይ ክልል ባለው አስተማማኝ ሰላም ተጠቅመው የውጭ ባለሀብቶችን ለመሳብ አመራሩ በቁርጠኝነት መስራት እንዳለበት አሳስበዋል። ኢንቨስተር ካለ የስራ እድል አለ። ኢንቨስተር ካለ ኢኮኖሚ ያድጋል። የሀገር በቀሉ ባለሀብት በሀገሪቱ ተጠቃሚ እንዲሆንና አስተዋጽኦ እንዲኖረው ከዛ አልፈው ደግሞ ከውጭ ካለው ሰላምና መረጋጋት የክልሉ ተነስተህ ደግሞ የውጭ ባለሀብት አስተዋጽኦ እንዲኖረው ጥረት መደረግ እንዳለበት የሚታወቅ ነው። ስለዚህ አመራሩ ወሳኝ ነው። በዚህ ዙሪያ ላይ ሰላሙን ተጠቅመን ትግራይን የበለጸገች ክልል ማድረግ ከአመራሩ ይጠበቃል ብለን እናምናለን። ከተለያዩ የክልሉ ከተሞች የተውጣጡ የመድረኩ ተሳታፊዎች ትግራይ የሰላም ተምሳሌትና የኢንቨስትመንት ስበት ክልል ለማድረግ የበኩላቸውን ድርሻ ለመወጣት እንደሚሰሩም ተናግረዋል። እንደ ሀገር የገጠመን ፈተና አለ። ያንን ፈተና ተገን ተደርጎ በተለይ በክልል ደረጃ በቀጣይ የምንሰራቸው የልማት የሰላምና የዲሞክራሲ ስራዎች አሉ። ይህንን የዛሬ መድረክ አጋዥ ነው ብዬ ነው የምወስደው። በተለይ ከኢንቨስትመንት አኳያ ከንግዱ ማህበረሰብ ጋር በጋራ የምንሰራቸው ስራዎች ይኖራሉ። አሁን ያለውን ሀገራዊ ሁኔታ የበለጠ ደግሞ አንድነታችን የምናጠናከርበት የበለጠ ወደ ክልላችን የምናይበት በክልላችን ውስጥ ያለውን የተጀማመሩ የልማትና የመልክ ማስተዳደር ስራዎች የምንሰራበት በተጨማሪ ደግሞ በንግዱ ማህበረሰብ ጋር በጋራ በመሆን በኢንቨስትመንት የጀመርናቸው ስራዎች አጠናክረን የምንሄድበት ስራ የሚፈጥር ስለሆነ መድረኩ በጣም መልካም ነው የሚል ነገር ነው ያለ። የሰላም ተጠቃሚ እንድንሆን የዲሞክራሲ ተጠቃሚ እንድንሆን ነው የሚጠበቀው። ክልላችን ሁላችን በአንድ ላይ ሆነን ከጠበቅናት እኛ ሁላችን ደግሞ የሰላምና የልማት ተጠቃሚ እንደምንሆን ደግሞ እርግጠኛ ነኝ። ሀገራችን ላይ እንደሚታወቀው በጣም ትልቅ የሰላም መደፍረስ እንዳለ ይታወቃል። ክልላችን ሰላም ነው ሰላም ያመጣ ነው ዝም ብሎ ስለተሰጠን አይደለም። አንድነታችን እንዳልኩት ስለተጠናከረ ነው። ይህ እንደገና እንደ ድል መጠቀም ይኖርብናል። ወደ ነገራው ኃይል ተቀይሮ አትሊስት ኢንቨስትመንታችን በዛ ልክ ማደግ ስላለበት ሁሉንም ነገር ወደ እድል ተጠቅመን ያለውን ነገር ወደ ኢንቨስትመንት መለወጥ ይኖርብናል ብዬ ነው ማስበው። በመድረኩ ላይ የ2011 ዓመት የስራ አፈጻጸምና የኦዲት ሪፖርት የቀረበ ሲሆን በጥናቱ ላይ የውጭ ምንዛሬ እጥረት፣ የፖለቲካና ማህበራዊ አለመረጋጋት ፈተናዎች እንደሆኑ በጥናቱ ተመላክተዋል። የክልሉ የንግድና ዘርፍ ማህበራት የምክር ቤት አባላት ከተለያዩ የክልሉ ከተሞች የተውጣጡ የንግድ ማህበረሰብ የክልሉ ከፍተኛ አመራሮችና ባለ ድርሻ አካላት የተሳተፉበት ለተከታታይ 3 ቀናት በወልቃይት የሚገኘው የስኳር ፋብሪካ ፕሮጀክት ጉብኝት እንደሚያካሂዱ ከስፍራው ያገኘነው መረጃ ያመለክታል። ትግራይ አሁን ከተጋረጠባት አደጋ ማውጣት የሚቻለው በኢኮኖሚ የበለጸገች ትግራይ መገንባት ሲቻል ነው ሲሉ በምክትል ርዕሰ መስተዳድር ማዕረግ የከተማ ልማትና የንግድና ኢንዱስትሪ ቢሮ ኃላፊ ዶክተር አብርሃም ተከስተ ተናገሩ። ዶክተር አብርሃም አያይዘውም በክልሉ የልማት ስራዎች ላይ የንግዱ ማህበረሰብ ንቁ ተሳትፎ ወሳኝ መሆኑን ገልጸዋል። ለተወልደ ብርሃን ሰለሞን ዘገባ ተክስት ያለው። በአሁን ወቅት በትግራይ ህዝብ ላይ የተጋረጠውን አደጋ ለመመከትና በኢኮኖሚ የበለጸገች ትግራይን በመገንባቱ ሂደት ላይ የባለሀብቶችና የንግዱ ማህበረሰብ ተሳትፎ ወሳኝ ነው ሲሉ በትግራይ ክልል በርዕሰ መስተዳድር ማዕረግ የትግራይ ክልል ከተማ ልማትና ንግድ ኢንዱስትሪ ቢሮ ኃላፊ ዶክተር አብርሃም ተከስተ ተናገሩ። ዶክተር አብርሃም ተከስተ ይህንን የተናገሩት የትግራይ ክልል ንግድና ዘርፍ ማህበራት ምክር ቤት ባካሄደው 9ኛው መደበኛ ጉባኤ ላይ ሲሆን የንግዱ ማህበረሰብ እስካሁን እያደረገው ለመጣው ሁለንተናዊ እንቅስቃሴ ምስጋና ቸውን አቅርበዋል። እዚ ሀገርና አትያቶ ዘላ አዚ ሓደገኛ ቅልውላው
ሀገራችን ከገባችበት ቀውስ በተለይ ደግሞ በትግራይ ህዝብ ላይ የተደቀነው አደጋ መመከት የሚቻለው በኢኮኖሚያዊ አቅማችን ተወዳዳሪ ስንሆን ብቻ መሆኑ ሊታወስ ይገባል። ይህንን ለማሳካት ደግሞ ባለሀብቶችና ነጋዴዎች የማይተካ ሚና እንዳላችሁ ግልጽ ነው። ዘንድሮም በትግራይ የሚያበረታታ የኢንቨስትመንትና ንግድ እንቅስቃሴ እየታየ ነው። በዚህ አጋጣሚ የትግራይ ንግድ ማህበረሰብ ትግራይን ለማሳደግ የህዝባችሁ ህልውናና ደህንነት ለማረጋገጥ እያደረጋችሁት ያላችሁ የኢንቨስትመንትና ንግድ እንቅስቃሴ በስሜና በትግራይ መንግስት ስም ላመሰግናችሁ ወዳለሁ። ንትገብሩ ወዘለኹም ና ኢንቨስትመንትን ንግድን መንቅስቃስ ብሽመይን ብሽም መንግስት ትግራይን ከመስግነኩም ይፈቱ። በትግራይ ክልል ባለፉት 6 ወራት ከ600 በላይ ባለሀብቶች በተለያዩ ዘርፎች ተሰማርተው ለማልማት የኢንቨስትመንት ፍቃድ መሰዳቸውን የገለጹት ዶክተር አብርሃም ተከስተ ባለሀብቱ በመንግስት ፖሊሲ ታግዞ የተሻለ ውድድር አቅምን የሚያዳብሩና የሥራ ዕድልን በሚፈጥሩ ዘርፎች እንዲሰማራ ቢደረግም ለማልማት ከታቀደው የትግራይ የኢኮኖሚ አቅም ከፍታ አንጻር ብዙ ሊሰሩ የሚገባቸው ሥራዎች አሉ ብለዋል። ብድምር ዋላኩ ሐጅውን ኢንቨስትመንትን ፍትሃዊ ናይ ንግድ መንቅስቃስ በአጠቃላይ አሁንም ቢሆን የኢንቨስትመንትና የንግድ እንቅስቃሴ የሚያደናቅፉ ብዙ ችግሮች ቢኖሩም የትግራይ መንግስት የጀመረውን ለውጥ አጠናክሮ በመተግበር ከንግድ ማህበረሰቡ ተጋግዞ በመስራት ችግሮቹን በየደረጃው እየፈታ እንደሚሄድ ላረጋግጥላችሁ ወዳለሁ። የትግራይ መንግስት ላደረገው የገቢ ማሰባሰቢያ ጥሪ የንግድ ማህበረሰቡ የሚያኮራ እንቅስቃሴ አሳይቷል። በዚህ አጋጣሚ ላደረጋችሁት ድጋፍ በትግራይ መንግስት ስም ላመሰግናችሁ ወዳለሁ። በዘጋጣም ዝውን ዝገበርኩም ድጋፍ ብሽም መንግስት ትግራይ የቀን የለ ይብል። የትግራይ ሁለንተናዊ እድገት በማረጋገጡ ሂደት ላይ የህዝቡ አንድነት፣ ሰላምና ደህንነት እንዲሁም የህግ የበላይነት መከበር ወሳኝ በመሆኑ ይህንን የሚያፈርሱ ኋላ ቀር አስተሳሰቦች የንግዱ ማህበረሰብ ሊታገላቸው ይገባል ብለዋል። አመሬት ግብሪ ስርዓት ንግዲ ወዘ ተዘራዩ ግዕዚና በመሬት የሚታዩ የተለያዩ ችግሮች ሰላማችንና አንድነታችን የሚያደናቅፉ ናቸው። በመንግስትና በንግድ ማህበረሰቡ ከመሬት ከግብርና ንግድ የተያዙ የሚታዩ የክራይ ሰብሳቢነት ሁነቶች ልማታችን የሚያደናቅፉ ስለሆኑ ተጋግዘን እናስተካክለው። እዞም ተግባራት እዚኦም ተጋግዘና ክንቃለሶም ይግባል። በአማራ ክልል ሞረትና ጅሩ ወረዳ ነዋሪ ከተማ ነጻ የህክምና አገልግሎት ሊሰጡ የመጡ የፕሮቴስታንት እምነት ተከታዮች የሃይማኖት ስብከት ለምን ያካሂዳሉ በሚል ጥቃት እንደደረሰባቸው የወረዳው ፖሊስ አዛዥ ተናገሩ። ወደ ከተማዋ ያቀናው የህክምና ቡድን 18 የውጭ ሀገር ዜጎች የተካተቱበት ከ200 በላይ አባላት ያሉት መሆኑን ዋና ኢንስፔክተር ወጋየው ቦጋለ ገልጸዋል። የኢትዮጵያ ሙሉ ወንጌል ቤተክርስቲያን ፕሬዝዳንት የሆኑት መጋቢ ይልማ ሙልጌታ በበኩላቸው በነዋሪ ከተማ ለ20 ዓመት የነበረ ቤተ እምነት ላይ ጥቃትና ዘረፋ መፈጸሙን ለቢቢሲ አረጋግጠዋል። መጋቢ ይልማ አክለውም ጥቃቱ የተፈጸመው በሃይማኖት አክራሪዎች ነው ያሉ ሲሆን ንብረቶች መዘረፋቸውን፣ 3 ሰዎች ተደብድበው ሆስፒታል እንደሚገኙና ቃጠሎ መፈጸሙን ተናግረዋል። ዋና ኢንስፔክተር ወጋየሁ አክለውም ከእሁድ ጀምሮ እስከ ትላንት ድረስ አገልግሎቱ በሰላም ሲሰጥ የቆየ ቢሆንም በቤተ እምነቱ ጎን ድንኳን ጥሎ ሃይማኖታዊ ትምህርት መስጠታቸው ቅሬታን መፍጠሩ በማስታወስ በኋላ ግን ከገጠር ቀበሌዎችና ከከተማው ተቆጥተው የወጡ ወጣቶች በድንኳኑ እንዲሁም በሙሉ ወንጌል ቤተ እምነት ላይ የድንጋይ ድብደባና ቃጠሎ ጉዳት ማድረሳቸውን ገልጸዋል ሲል ቢቢሲ ዘግቧል። ከውጭ የመረጥነው ጉዳይ ኮሮና ቫይረስን ይመለከታል። ከኮሮና ቫይረስ ስርጭት ጋር በተያያዘ 27 የአውሮፓ ህብረት አባል ሀገራት መሪዎች በቪዲዮ ኮንፈረንስ የታገዘ ውይይት ማካሄዳቸውን የተገለጸ። የተባበሩት መንግስታት በኢራን በፍጥነት እየተዛመተ የሚገኘውን የኮሮና ቫይረስ ስርጭትን ለመግታት ባስተላለፈው ውሳኔ መሰረት ኢራን 70,000 ታራሚዎች ከእስር እንዲለቀቁ አድርጋለች። ተመልካቾቻችን ለሰዓት የያዝናቸው ዜናዎች በዚህ አበቃን። መልካም ቀን እንዲሆንላችሁ ተመኘን።